ሴትነት የብዙ ኃላፊነት ራስ ነው። ከቤት እስከ ውጪ በሐሳብና በተግባር የምትቋጥንባቸው ቀዳዳዎች ብርቷን ይፈትናሉ። በዚህ ላይ ደግሞ የራስ ገቢ ሳይኖር የሰው ኪስ ከተጠበቀ እጅ ማጠሩ የግድ ነው። በመቂ ከተማ ይህንን ለመቅረፍ በማህበር የተደራጁ ሴቶች ከቤት ሲወጡ ብርሃን ማየታቸውን ያነሳሉ። ከባልደረባዬ ኦሊያድ በዳኔ ጋር በነበራቸው ቆይታ በጣም ለውጣሉ። በፊት ቁጭ ነው ቤት ቁጭ ነው የምንለው፣ አሁን ግን ከጓደኛ ጋር መገናኘት አለ፣ ከብዙ ነገር መገናኘት አለ። በፊት ሴት ልጅ ከቤት አትወጣም ስራ ብላ ማለት ነው። ግን ይሄ ስራ ከተጀመረ በኋላ ውጭ እንወጣለን፣ ስብሰባ እንላለን፣ በዚህ ስራ ቦታም እንገናኛለን፣ ቁጠባ ቦታም ስንሄድ እንገናኛለን። ብዙ ለውጥ አለ ይሄ ስራ ማለት ነው። በጣም ተቀይረናል። ተቀይረናል ማለት ልጅ ማስተማር፣ አስተምሮ ልጅን ለመጨረሻ ቦታ ማድረስ በጣም ትልቅ ነገር ነው። ከዛም በኋላ ያው የምንሰራው ከጓደኞቻችን ጋር በመገናኘት በመተዋወቅ እንቆጥባለን፣ ቁጠባም አለን። ስራ ባለ ሰዓት የቆጠብነውን ቁጠባ የስራ ማስካሄጃ የተለየ የምንቆጥበው ቁጠባችን የተለየ ሲቄ ላይ የቆጠብን ስራ አለ በሚባልበት ሰዓት ያስቀመጥነውን ሳንቲም አንስተን ስራችን እናካሄዳለን። በሌለ ሰዓት ደግሞ ያለውን የቤት ውስጥ አንዳንድ ነገሮችን ሰራርተን ጊዜያችን እንገፋለን ማለት ነው። ከእለት ገቢ የተሻገሩት ብርቶቹ ለነገ የሚሉት ህይወትም አበጅተዋል። ዛሬ ያስቀመጧት ጥሪት ነገ ለአብራክ ክፋይ እንዲውልም እየሰሩ ነው። በቤት ከሚያሳልፉት ጊዜ አትርፈውም ሙያ ቀስመዋል። እጆቻቸው ባፈሩት ውጤትም ገቢ አግኝተዋል። ገቢያቸውን ለነገ ማድረግም ችለዋል። ምርቶቻቸውን ወደ ተለያዩ ቦታዎች በማዳረስም ደንበኛ አፍርተዋል። ብርቶቹ ከማገዶ ቆጣቢ ምጣድ ማምረት አልፈው የዶሮ እርባታ ላይም ተሰማርተዋል። በውሃ በኩል ፍሪነን የምንሰራበት ቦታ ላይም ይኸውና ፍሪነን እየጠየቁን አንዳንድ ችግሮችን በሚመጣበት ሰዓት ላይ ምን ቸገራችሁ እያሉን፣ ሴቶች ጉዳይም አይሜክስ ቢሮ ከኛ ጋር ናቸው። አንዳንድ ስራዎችን በምናጣበት ሰዓት ከአንዳንድ አካባቢም ስራም እያማጡልን እና በእንዲህ አይነት ደረጃ ላይ ነው እየሰራን እንቆያለን። ከወረዳ ውስጥ ያው ትእዛዝ ሲመጣ ይነግሩናል፣ ይመጣሉ፣ ይወስዳሉ። በቃ እነሱ ናቸው የሚደግፉንም፣ ቦታም የሰጡ እነሱ ናቸው። በፊት እዛ ነበር ምንሰራው፣ እዛኛው ደግሞ ሌላ ድርጅት ገባ መሰለኝ፣ እዚህ ያመጡን፣ እዚህ ነው የምንሰራ አሁን ደግሞ። ለውጥ የሚጀምረው ከተግባር ቀድሞ በውጥን ነው። ወጣት መሆን ደግሞ ለዚህ የሚያበረክተው እልፍ ነው። ብርቶቹ ሰው ከተጋ መከወን የሚሳነው እንደሌለ አስመስክረዋል። የራስ ተነሳሽነታቸው በገቢ ተለውጦ ለሌሎች ምሳሌም ሆነዋል። ስራ ውስጥ ከመግባታቸው በፊት መጀመሪያ ማንኛውም ሰው ሲሰራ እንደምለወጥ ለአገርም ለግልም ለቤተሰቡም አስፈላጊ መሆኑና ማንኛውም ወጣት ደግሞ የስራ አስፈላጊነትን በአግባቡ አውቆ አምኖ እለወጣለሁ ብሎ ስራ ውስጥ በመጀመሪያ አምኖበት እንዲገባ ግንዛቤና ትብብር እያደረግንላቸው ያለ ነው። ብርቶቹ ገቢያቸውን ለማሳደግ የሚያደርጉት ጥረት የሚደነቅ እንደሆነ ተነግሮላቸዋል። ራስን ከመቻል ለቤተሰብ መትረፍና ለነገ መኖር ምን እንደሆነ በተግባር አሳይተዋል። ይህ መሆኑ ለከተማ አስተዳደሩ በዚህ ልክ ሌሎች ወጣቶች ላይ እንዲፈሩ መነሳሳትን ፈጥሯል። ምርትና ምርታማነትን ለመጨመር ለአገር ድጋፍ ወሳኝ መሆናቸውን ያሳዩበት ሁኔታ አለ። በማደራጀት ሴቶች ፈጠራ በመፍጠር መጠቀም እንደሚችሉ ብዙ ግንዛቤ አሳይቶናል። ተግባራቸው በዚህ እንደማይገታ የተናገሩት ብርቶቹ በሌላ የሙያ ዘርፍም እንደሚሰማሩ ተናግረዋል።